የጉምሩክ ኮሚሽን በጥር ወር 151.9 ሚሊዮን ብር በላይ የሚገመት ኮንትሮባንድ መያዙን ገለጸ። የጉምሩክ ኮሚሽን በጥር ወር 151 ሚሊዮን 999,294 ብር የሚገመት የገቢና ወጪ ኮንትሮባንድ ቃና ህገወጥ ገንዘብ መያዙን ገልጿል። ይህም ከገቢ 120 ሚሊዮን 680,451 ብር ሲሆን ከወጪ ደግሞ 31 ሚሊዮን 318,843 ብር በአጠቃላይ 151 ሚሊዮን 999,294 ብር ይገመታል ብሏል። ይህም አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ75.4% ብልጫ እንዳለውም ታውቋል። ከተያዙት የኮንትሮባንድ ቀዎች መካከል ኤሌክትሮኒክስ፣ አልባሳት፣ አደንዛዥ እጾች፣ የጦር መሳሪያዎች፣ ምግብ ነክ ሸቀጣሸቀጦችና ተሽከርካሪዎች እንዲሁም ወደ ሀገር እንዳይገቡና እንዳይወጡ በህግ ክልከላ የተደረገባቸው ቀዎች ናቸው። ኮሚሽኑ የገቢና ወጪ ንግድ ለማቀላጠፍ የአሰራርና የህግ ማሻሻያዎችን አድርጎ እየሰራ ይገኛል። በቀጣይነትም ማሻሻል ያለባቸውን አሰራሮች በማሻሻል የበለጠ ለመስራት ዝግጁ መሆኑንም ገልጿል። ስለሆነም ኮሚሽኑ ከባለድርሻ አካላት ጋር የኮንትሮባንድና ሌሎች የንግድ ማጭበርበር ወንጀሎችን በህጋዊ የንግድ እንቅስቃሴ፣ በህዝብ ደህንነት፣ በመንግስት ገቢና በሌሎች ማህበራዊና ኢኮኖሚያዊ ድጋቶች ላይ የሚያስከትለውን አሉታዊ ተጽዕኖ ለመከላከል ጠንካራ የህግ ማስከበር ስራ ዘርግቶ መስራቱን እንደሚቀጥልም ገልጿል። የፌዴሪ የህዝብ ተወካዮች ምክር ቤት አምስተኛ አመት የስራ ዘመን አንደኛ አስቸኳይ ስብሰባውን አካሂዷል። ምክር ቤቱ በአስቸኳይ ስብሰባውም የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኤክሳይዝ ታክስ ረቂቅ አዋጅን በተመለከተ ያቀረበው ሪፖርትና የውሳኔ ሐሳብን ተመልክቷል። ቋሚ ኮሚቴው በስራ ላይ ያለውን የኤክሳይዝ ታክስ አዋጅ ለረጅም ጊዜ በስራ ላይ የቆየ በመሆኑና የማምረቻ ወጪን መሰረት አድርጎ የሚሰላ በመሆኑ ግልጽነት የሚጎድለው መሆኑን አንስቷል። ይህንን ለማስቀረትም አዲስ አዋጅ በመሸጫ ዋጋ ላይ እንዲሰላ በማድረግ ለከፋይና አስከፋይ ግልጽነት የሚፈጥር መሆኑንም አመላክቷል። በተጨማሪም ያገለገሉ ተሽከርካሪዎች በአካባቢ ደህንነት ላይ እያስከተሉት ያለውን ጉዳት ከፍተኛ በመሆኑ ከተወሰነ አመት በላይ ያገለገሉ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ለመገደብ እንዲሁም ለጤና ጎጂ በሆኑ ምርቶች ላይ ያለውን ኤክሳይዝ ታክስ ምጣኔን በመፈተሽ ማስተካከል አስፈላጊ ሆኖ በመገኘቱ አዋጁ መዘጋጀቱን ቋሚ ኮሚቴው አስተዋቋል። በረቂቅ አዋጁ ላይ በተደረጉ ማሻሻያዎች ላይም ቋሚ ኮሚቴው ከ1300 ሲሲ ያልበለጠ የፈረስ ጉልበት ያላቸው ተሽከርካሪዎችና ባለ 3 እግር ተሽከርካሪዎች ላይ ተጥሎ የነበረውን የኤክሳይዝ ታክስ አዲስ በሀገር ውስጥ የሚገጣጠሙ ሙሉ በሙሉ ተበትነው የቀረቡ በሀገር ውስጥ ኢንዱስትሪ እንዲገጣጠሙ በከፊል ተበትነው የገቡና አዲስ ሙሉ በሙሉ ተገጣጥመው የቀረቡ ላይ እንዲጣል የሚጠይቀውን የኤክሳይዝ ታክስ ከ30% ወደ 5% ዝቅ እንዲል ማሻሻያ እንደተደረገበትም አንስቷል። በተጨማሪም ከአንድ አመት እስከ 2 አመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀውን የኤክሳይዝ ታክስ ከ80% ወደ 55% እንዲሁም ከ2 አመት እስከ 4 አመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ130% ወደ 105% ዝቅ እንዲል ማሻሻያ ተደርጎበታል። ከ4 እስከ 7 አመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ230% ወደ 205% ዝቅ እንዲል ማሻሻያ መደረጉም ተጠቅሷል። ከ7 አመት በላይ ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ430% ወደ 405% ዝቅ እንዲል ማሻሻያ መደረጉም የተነሳ ጉዳይ ነው።
ይህም ማሻሻያ መካከለኛ የገቢ ደረጃ ላይ የሚገኘው የህብረተሰብ ክፍልን ተጠቃሚ ለማድረግ ታስቦ መዘጋጀቱንም ቋሚ ኮሚቴው ገልጿል። በሲጋራ ላይ የተጣለው የኤክሳይዝ ታክስ ምጣኔ በፓኬት በዋጋው 30% እንዲሁም በፍሬ 5 ብር የነበረው በኤክሳይዝ ታክስ ማሻሻያ ተጨምሮ 8 ብር እንዲሆን መደረጉም ነው የተገለጸው። በረቂቅ አዋጁ የታሸገው ውሃ ላይ ተጥሎ የነበረው የኤክሳይዝ ታክስ ከ15% ወደ 10% ዝቅ እንዲል ተደርጓል። በቴሌኮም አገልግሎቶች ላይ እንዲጣል በኤክሳይዝ ታክስ ረቂቅ አዋጁ ቀርቦ የነበረው የ5% የኤክሳይዝ ታክስ እንዲወጣ መደረጉም ነው የተገለጸው። በተጨማሪም አዋጁ በማሻሻያው ከጸናበት ዕለት በፊት የባንክ ፈቃድ የተሰጣቸውና አዋጁ ስራ ላይ ከዋለበት ዕለት አንስቶ በስድስት ወር ጊዜ ውስጥ ወደ ሀገር በሚገቡ እቃዎች ላይ ኤክሳይዝ ታክስ የሚጣልና የሚሰበሰበው በኤክሳይዝ ታክስ አዋጅ ቁጥር 307/1995 በተሻሻለው ድንጋጌ መሰረት ይሆናል ተብሏል። ይህም በአዲሱ ማስተናገድ በታክስ አስተዳደር ስርዓት ላይ ችግር ስለሚያስቀምጥ ገደም መቀመጡም ተመልክቷል። ከቅጣት ጋር ተያይዞም በረቂቅ አዋጁ ላይ የተቀመጠው ድንጋጌ ዝቅተኛውን የቅጣት ገደብ የሚያስቀምጥ በመሆኑ አንቀጹ ጥፋተኛ ሆኖ የተገኘን ሰው ከ3 ዓመት እስከ 5 ዓመት የእስር ቅጣትና ከ50,000 እስከ 100,000 ብር የገንዘብ ቅጣት እንዲጣል በሚል ማሻሻያ እንደተደረገበትም ተገልጿል። በረቂቅ አዋጁ ላይ የተወያዩት የምክር ቤቱ የኤክሳይዝ ታክስ አዋጁን በ4 ተቃውሞ በ7 ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። በገቢዎች ሚኒስቴር የምስራቅ አዲስ አበባ ቅርንጫፍ ጽህፈት ቤት በስሩ ከተመዘገቡ ግብር ከፋዎች ጋር የምክክር መድረክ አዘጋጅቶ ነበር። በተዘጋጀው የምክክር መድረክ ላይ ቅርንጫፍ ጽህፈት ቤቱ በተያዘው በጀት አመት የመጀመሪያ መንፈቅ አመት ሪፖርት ቀርቧል። በሪፖርቱ እንደተመለከተው በቅርንጫፍ ጽህፈት ቤቱ ተመዝግበው ግብር ከሚከፍሉ ድርጅቶች ውስጥ 138 ያህል ድርጅቶች ኪሳራ ያቀረቡ ሲሆን በተደረገ ማጣራት 125ቱ ከኪሳራ ወጥተው ክፍያ እንዲፈጽሙ ተደርጓል። የተረፉት 13 ያህል ድርጅቶች ደግሞ ኪሳራቸው እንዲሻሻል ተደርጓል። ወደ 404 የሚጠጉ ድርጅቶችም ኦዲት የተደረጉ ሲሆን በኦዲት ግኝትም 2.2 ቢሊዮን ያህል ገንዘብ ተገኝቷል። በገንዘብ ደረጃ ከኮንስትራክሽን ኦዲ በኦዲት ግኝት የተገኘ በገንዘብ 1.03 ቢሊዮን በኦዲት ግኝት የተገኘው ማለት ነው። ከተመላሽና ከኪሳራ የዳነው ወደ 93 ሚሊዮን ብር ከኪሳራ ድነናል ማለት ነው። ኦዲት በማድረጋችን ብቻ ይሄ ከኮንስትራክሽን ከግብርና አንፃር ወደ 117162 ሚሊዮን አካባቢ የኦዲት ግኝት በገንዘብ ተገኝቷል። ከኪሳራና ከተመላሽ ዳነ ወደ 5 ሚሊዮን አካባቢ ነው። ጅምላ ጋር ስትሄዱ በተመሳሳይ ነው። ወደ 344.5 ሚሊዮን ኦዲት ግኝት አግኝተናል። ከኪሳራና ተመላሽ እንግዲህ ለመንግስትና ተመላሽ ስንል ለመንግስት መግባት የነበረበት ገንዘብ ማለት ነው። ወደ 15.62 ሚሊዮን አገልግሎት ላይ ወደ 120.6 ከኪሳራ ይዳነ ወደ 65.6 ሚሊዮን አስመጪም እንደዚህ ወደ 86 ሚሊዮን አካባቢ በአጠቃላይ በኦዲት ግኝታችን 2.2 ቢሊዮን ሲሆን ከዚህ ውስጥ 289ን መንግስት ሊያጣ የነበረው ገቢ እንዲገኝ ተደርጓል። ድርጅቶች በሚያገኙት ልክ ለመንግስት ግብር የመክፈል ኃላፊነት አለባቸው። ይህንን ኃላፊነታቸውን ለመወጣት ደግሞ ገቢ ወጫቸውን በፈቃደኝነት ቢያሳውቁ ይመረጣል። እንዲህ አይነቱ አሰራርም የግብር ከፋውንም ሆነ ሰብሳቢውን ጫና እንደሚቀንስ ይታመናል። ግብር ከፋው በፈቃደኝነት ግብሩን የማያሳውቅ ከሆነ ደግሞ መስሪያ ቤቱ የራሱን መንገድ ይከተላል። በዚህም በፈቃደኝነት ግብሩን የማያሳውቁ ድርጅቶች ቁጥር በመቶኛ ሲታይ ከአመት አመት ይለያያል። በተያዘው በጀት አመትም ከሐምሌ ጀምሮ በነበሩት ወራት በፈቃደኝነት ግብራቸውን የሚከፍሉ ድርጅቶች ቁጥር እየቀነሰ መምጣቱ ተነስተዋል። አጠቃላይ የቅርንጫፍ ጽህፈት ቤቱ አፈጻጸምም 62% ሆኖ ተመዝግቧል። በየታክስ አይነቱ ስናይ ቀጥታ ታክስ ላይ 58% ነው የስድስት ወር አፈጻጸማችን። ይሄ ምንድን ነው ችግሩ ብለን ለማየት ሞክረናል። አንዱ መሰረታዊ የሆነው ችግር ከደረሰኝ ጋር የሚያያዝ ቅድም ካልናቸው ያላስፈላጊ ተመላሾች፣ ክሬዲቶች፣ ባዶዎች ማሳወቅ ጋር የሚያያዙ አሉ። ፕላስ የቅርንጫፍ ጽህፈት ቤቱም የመሰብሰብ አቅም
ጉልለቶች እንዳሉም ለማየት ሞክረናል። ከዚህ በተጨማሪ ከውጫዊ የሆኑ ችግሮችም አሉት። ከሱ ጋር በተያያዘ ያው ከዚህ ከሰግመንቴሽን ጋር የተያዙ ጉዳዮች አሉ። አምና የነበረና ዘንድሮ ያሉን የግብር ከፋዮች ቁጥርም ከገንዘብ ማንሳር ጉልለት ስላለው እሱም ግምት ውስጥ ሊገባ ይችላል። በዋናነት ግን ቅድም የገለጽናቸው የህግ ተገዥነት ጉልለቶች በስፋት ለማየት ሞክረናል። ቅርንጫፍ ጽህፈት ቤቱ በበጀት ዓመቱ 6.25 ቢሊዮን ብር የመሰብሰብ እቅድ የያዘ ሲሆን 2.5 ቢሊዮን ያህል መሰብሰብ ተችሏል። ጽህፈት ቤቱ በቀጣይ መንፈቅ ዓመት የመጀመሪያውን መንፈቅ ዓመት ውዝፍ ጨምሮ የሚሰበስብ በመሆኑ ከፍተኛ ስራ እንደሚጠብቀው ተነስተዋል። በመድረኩ ተሳታፊ የሆኑ ግብር ከፋዎችም በመድረኩ ላይ የተለያዩ ጥያቄዎችን ቅሬታዎችን አንስተዋል። ቅሬታና ከጥያቄ ባሻገርም የተለያዩ የማጠናከሪያ ሐሳቦችን ሰጥተዋል። ባነሷቸው ጥያቄዎችና ሐሳቦችም ላይ ከመድረኩ ምላሽ ተሰጥቷል። በተለይ ህዝብ በሚገረገርበት ቦታ ላይ ያሉ የገቢዎች ሰራተኞች ትንሽ ዲሲፕሊን ቢሆኑ የማስረዳት ችሎታ ቢኖራቸው የማናቀውን ነገር ቢያሳውቁ ነገር ላይ አላቀ ዛክፍል እጂ እንዲሁኝ እንዲሁኝ ከማለት ይልቅ ይሄ እንዲ እንዲ ምን አለ ጊዜያቸው ወስዶ ቢያስተናግዱ። ከዚሁ ከሰራተኛ ጋር በተያዘ የልምድ የእውቀት ይሄ ትክክል ነው። ቅድምም ገልጫለሁ በተወሰነ ወርክ በየጊዜ ነው የሚነሳው። እውቀት ያው ሪላቲቪሊ ነው። ምንም ማንንም ሰው ከጊዜ ከመማር የሚያገኘው እንጂ ሲወለድ ማንንም ሰው ተምሮ አይወጣም። ሁለተኛ ነገር አቅምስን ምን መዝነው በምን አግባብ ነው የሚለው ደግሞ በደም መግባባት አለበት። አንድ የውጭ ኦዲተር አንድን ኦዲተር አቅሙን ሊገመግመው ይችላል ሊገምተው ይችላል። እኔ ግን ሙያዬ ባልሆነ የህግ ሰው ብሆን አካውንታንትን ልገመግመው አልችልም። ስለዚህ አንዳንድ ጀነራል የሚሆኑ ነገሮችን በዛ ልክ ማየት ስላለ፣ ሁለተኛ እዛ ጋር ያሉት ነገሮች ያው አብዛኛው እዚህ ቤት ያለው ያው በእድሜም ትላልቅ ሰዎች ነን። ልጆቻችንን መገሰስ ካለብንም መገሰስ ነው። ከየትም አምጥቶ አይደለም ከየተቋም የሚቀጥረው፣ ከኛው የተወለዱ ከኛው የተፈጠሩ። እንደዛ ስል ይስረቁ ይገላመጡ ያጥፉ ምናምን እያልኩ አይደለም። ዲሲፕሊኑ እኛው በያዝነው ልክ ነው፣ እኛው ባሳደግነው ልክ ነው። ስለዚህ እነዚህን ደግሞ በጋራ እናርማቸው፣ በጋራ እናስተምራቸው። ችግሮቹን ስናይ ዝም ብለን አንለፍ። ሁልጊዜ እንደ ሌቦች ባንታይ ጥሩ ነው። ሌላው ሀገር አንድ ሰው ጥፋተኛነቱ እስከሚታወቅ ድረስ ኢኖሰንት ነው። እዚህ ግን ኢኖሰንትነቱ እስኪታወቅ ድረስ ጥፋተኛ ነው የሚለው ባህል ቢቀር። አሁን በኢታክስ ስንከፍል ድሮ ዶክመንቱ ቬሪፋይድ ሆኖ ነው የሚያልፈው። ቬሪፋይ አስደርገን የገዛነው ነገር ካለ የተቀነሰውን ቫት ከሱ ጋር ቬሪፋይ አስደርገን እናሳልፋለን። አሁን ቬሪፋይ ሳይደረግ በኢታ ፔመንት ስንከፍል ዶክመንቱ ሳይታይ ካለፈ በኋላ ላያቢሊቲ እኛ ላይ ሊቆይ ነው። ምን ማለት ነው? ያ ዶክመንት የማልፍ ከሆነ እርሱ ላይ የተቀመጠው ላቢሊቲ ወደኛ ከኛ ጋራ ሊቆይ ነው። እዛ ላይ ሌሎች ተጨማሪ ጥያቄዎች ሊነሱ ነው። እነሱንስ እንዴት ነው የምናደርገው? እኔ ድርጅቴን ስራ ለመስራት ከመሰራ አብሮኝ ከሚሰሩ ሰዎች ጋር የምከፍለው አበል እንደፈለኩ መከፈል ይችላልው። ለምንድን ነው የምጠየቀው? አዎ መክፈል ትችላላችሁ፣ ግን ገደብ አለው። ገደቡ በመንደነው የሚነሳው ከግብር ነጻ ከማድረግ ጋር ነው። እናንተ የምትከፍሉት ስራውን የሚያሰራ መሆኑ ለስራው የሚያስፈልግ መሆኑ ከከፈላችሁ በህጉ መሰረት በተቀመጠው የገንዘብ ልክ ድረስ ከግብር ነጻ ይሆናል። ከዛ በላይ ከሆነ ግን ግብር ሊከፈልበት ተጠቃሚ ወይንም ይሄን አበሉን የሚወስደው አካል ግብር ሊከፍልበት ይገባል ነው ጥያቄው የሚነሳው። ግብር የተከፈለበት አበል መሆን አለበት ነው። ይሄ መነሻውም እንግዲህ ህጋችን የገቢ ግብር ህጋችን ላይ እነዚህን ክፍያዎች ሲፈጸሙ እስከምን ድረስ ከግብር ነፃ መሆን አለባቸው የሚለውን መመሪያ እንደሚወጣ በግልጽ አስቀምጧል። አሁን ባለው ቀደም ሲል ገቢዎች ሚኒስቴር አውጥቶ የነበረውን በአሁኑ አዲስ አዋጅ ደግሞ ለገንዘብ ሚኒስቴር ነው የሰጠው። ስለዚህ ገንዘብ ሚኒስቴር መመሪያ ቁጥር 1 ላይ በግልጽ አስቀምጧል። ስለዚህ እስከዚህ ብር ድረስ የሚከፈለው አበል ነፃ ይሆናል፣ ከዚህ ብር በላይ የሆነው ደግሞ ይከፈልበታል ይላል።
ስለዚህ ከተቀመጠው ገደብ በላይ የሚከፈለው አበል ስራ ግብር ባግባቡ ከደሞዝ ጋር ተሰርቶ ሊከፈልበት ይገባል። እኛ ሽያጭ መዝገቢያ ስላልቆረጠ ሌባ ነው ብለን አንደመደመን። ማንንም ሰው ሌባ አይደለም። ማንንም ሰው ሌባ ሊባል የሚችለው ወይም ወንጀለኛ ሊባል የሚችለው ፍርድ ቤት ሲፈርድ ብቻ ነው። ስልጣን የሰጠው ለፍርድ ቤት ነው። ከዛ ውጪ እኔ ጋር ያለ ባለሙያ ወይም እኔ ጋር ያለ ሰራተኛ ወይም እኔ መራ ብራንች ያለ ባለሙያ ሌባ ብሎ ከሆነ አቅርቦ በህግ ይጠየቃል። ከዛ ያለፈ ግን አሁን ያለው አስተሳሰብ አዋጁ ላይ የተቀመጣለ ለምሳሌ የሽያጭ መዝገቢያ ለመስሪያ ቤቱ ሳያሳውቅ መጠቀም ያስከትላል ይላል። ይሄ ሌባ ነው ማለት አይደለም። ይሄን ህግ ተከትለ ይሄድ። ሰው መግደል ወንጀል ነው አይደል? ጥፋት ነው። ይሄንንም አታድርግ ከተባለ ያንን ላለማድረግ እንጂ ከሌብነት ጋር የተያዘ አይደለም። በህጋችን ባዶ ማሳወቅ አይከለከልም። ግን ትክክለኛ ባዶ ነው ወይ ጥያቄ እንጂ እሱም ሲጋጽ ቀደም እንዳየነው አንዳንድ ዘርፎች ባዶ እንዳያሳውቁም ይጠበቁ አይደለም። ኤክስፔክት አይደረጉም እስካልተዘጉ ድረስ። ሆቴል የንግድ ስራውን ካልዘጋ በስተቀር ወሩን ሙሉ ምንም ሽያጭ አላከናወንኩም ባዶ ነው ብሎ ይዞ ቢመጣ ማን ይፈርዳል እስኪ? ይሄ ማለት ነው። ስለዚህ የሚፈቀድላቸው ትክክለኛ የሚባሉት ላይ ይኖራል። ህጉ ይፈቅዳል በህግ ነው እንጂ የታክስ ባለስልጣኑ የሰጠውም ሳይሆን ህግ የሰጠው መብት ነው። ግን ትክክለኛ መሆን አለበት የሚለው በሱ መንገድ ቢወሰድ ባንክ ስንከፍል ማን ነው ቬሪፋይ የሚያደርገው? እዚ ቬሪፋይ ይደረግ ነበር። እንግዲህ ታማኝነት ከዚህ ጀምራል ማለት ነው። አዋጃችንም እኮ ሰልፍ አሰስመንት ነው የሚለው። ሲቸግረን ነው ቼክ የምናደርገው። ስለዚህ ግብር ከፋዩ ራሱ በትክክል የሰራውን በትክክል ያገኘውን ገቢና ወጪውን አስልቶ ራሱ ዲክሌር ያደርግ ነው። እዛ ጋም ለሚመጣው ሊያቢሊቲ ወይም ለሚመጣው ክፍተት ኃላፊነቱን የሚወስደው ግብር ከፋዩ ወይም ባለሙያው ማለት ነው እንጂ ሁሉ ጊዜ እኛ ቬሪፋይ ያደረግን ልንሄድ አንችልም። ያው ቅድም እንደገለጽኩት አንዳንዴ ቬሪፋይ ማድረጋችን ከወለድ ከመከጫ ሊያድን ይችል ይሆናል። አንዳንዱ አካል ደግሞ እሱንም የማይፈልገው ይኖራል። ዞሮ ዞሮ ግን አዋጁ መሰረት አድርገን ስለምንሄድ እዛ ጋር ለሚፈጠሩ ሊያቢሊቲ እንዳይፈጠር በደንብ መጠንቀቅ ያስፈልጋል። ችግሮች ካሉ ግልጽ ያልሆኑ ነገሮች ካሉ እኛም እናግዛለን በህጋዊ ማለት ነው። ከዛ ውጪ ባለ ግን ኃላፊነቱን የሚወስደው ራሱ ግብር ከፋዩ። ተቋማት በተለያየ ነገር ብራንድ ይሆናሉ አይደል? አገልጋይነትም የኛ መለያ እንዲሆን እየተሰራ ነው ያለው። ውጤት በተፈልገ ይመጣል ወይ? በየቤታችን መፈተሽ ነው። በየቤታችን ከየትን ከኬንያ አልቀጠር ነው? ከኬንያ አልመጣው የራሳችን ውጤት ነው። እዚህ ቁጭ አልኩ የማንም አይደለም። ከየቤታችን ፈትሽን እያነጽን ስነ ምግባሩ የተጠበቀ ትውልድ እያፈራን በሄድን ቁጥር ግብር ሰብሳቢ መስሪያ ቤት ብቻ አይደለም ሁሉም አገልጋይ ይሆናል። ካለፉት ሁለት አመታት ወዲህ በአግሪቱ የገበያ አሰባሰብ ያደገ መምጣቱን መረጃዎች ይጠቁማሉ። አሁንም የበለጠ ውጤታማ ለመሆን ታክስ ሰብሳቢው መስሪያ ቤት ላይ ያሉ ባለሙያዎች ብቁ መሆን ይኖርባቸዋል። የገቢዎች ሚኒስቴርም ለሰራተኞቹ በተለያየ ጊዜ የተለያየ ስልጠና እየሰጠ ይገኛል። የገቢዎች ሚኒስቴር ባለፉት የማሻሻያ ስራዎቹን ሲጀምር ባለፉት ጥቂት አመታት የአደረጃጀት ለውጥ ሁሉ አድርጎ ነው ወደ ስራ የገባውና ከተደረጉት ያደረጃጀት ለውጦች አንዱ የታክስ እና የጉምሩክ ስልጠና ማዕከልን እንደ አንድ የስራ ክፍል እንዲደራጅ አድርጎ ነው።
ይሄም የሆነበት ምክንያት እንግዲህ አንዱ ትልቁ በታክስ አስተዳደር ላይ የሚታየው ክፍተት የሚታየው ችግር ከአቅም ጋር የተያያዘ ስለሆነ የባለሙያዎች በየወቅቱ አቅማቸውን ሊያሳድጉ የሚችሉበት ምቹ ሁኔታ ስላልነበረ ለዛ ምቹ ሁኔታ ለመፍጠር የበለጠ በሙያቸው ብቃት ኖሯቸው ኃላፊነታቸውን ተግባራቸውን እንዲወጡ ለማድረግ የታክስና ጉምሩክ ስልጠና ማዕከል አቋቁሞ አደራጅቶ ወደ ስራ ገብቷል። ግብር ከፋዩና ግብር ሰብሳቢ መስሪያ ቤት የተናቦ ስራ መስራትና ብቁ ባለሙያዎች ደግሞ በሚኒስቴር መስሪያ ቤት ውስጥ እንዲኖሩ ማስቻል የተቀላጠፈ ስራ ከመስራት ባሻገር ሀገሪቱም አዳዲስ አሰራሮችን ተግባራዊ በማድረግ ረገድ ውጤታማ እንድትሆን ያድርጋታል። ትልቁ ቅድሚያ የምንሰጠው ከስልጠና ስራ ጋር በተያያዘ በተለይ በቀጥታ ስራው የሚመለከታቸው በኦዲት ስራ ላይ በታክስ ኦዲት ስራ ላይ የተሰማሩ በታክስ ማስተዋወቅ በእዳ አስተዳደር በእነዚህ የታክስ ሙያ ዘርፎች ላይ ላሉት ነው ቅድሚያ ሰጥተን ስልጠናዎችን እያዘጋጀን እየሰጠን ያለ ነው። እና እነዚህን ስልጠናዎች ስንሰጥ ደግሞ ብቃት ያላቸው አሰልጣኞች መጠቀም በጣም አስፈላጊ ስለሆነ በተለይ አይፋርስ ላይ ታክስ ኦዲተሮቻችን በቂ እውቀት ሊኖራቸው ከሚገባቸው የሙያ ዘርፎች አንዱ አካውንቲንግ ነው። አሁን ሀገራችን ደግሞ በአጠቃላይ የሚከተለው በህግም ወጥቶ ተግባራዊ እየተደረገ ያለው ዓለም አቀፍ የፋይናንስ ሪፖርቶች አቀራረብ ደረጃዎች ስራ ላይ እንዲውል ነው። የትኛውም ድርጅት ይህን መሰረት አድርጎ የሂሳብ መዝገቡን አዘጋጅቶ ታክሱን አስታውቆ እንዲከፍል ነው የሚጠበቀው። ስልጠናው በጣም ጥሩ ነው። ማለት በፊት ከነበረን እውቀት ጥሩ እውቀት አግኝተናል። በአመዘጋገብ በተለያዩ መንገዶችም ቢሆን ብዙ ልዩነቶች ስላየን እና ደግሞ አይፋርስ ደግሞ አሁን በሪሰንትሊ በጣም አክሰፕትድ የሆነ ስለሆነ በፊት ከነበረው የሂሳብ አያያዝ ዘዴ አሁን ምን መከተል እንዳለብን ምን ሜጀር እንዳለብን ብዙ ነገር ተምረናል። በፊት የነበረ ሪፖርት አደራረጉ ወጥ የሆነ አይደለም የነበረው። አሁን ግን ለዛ አጋዥ ነው። ለሪፖርት አደራረጉ በጣም አጋዥ ነው። የዚህ ስልጠና ዋና ዓላማ ሪፖርት አቅራቢዎች በሀገር አቀፍ ደረጃ እየተተገበረ የሚገኘውን የዓለም አቀፍ የሂሳብ አዘገጃጀት ደረጃዎችን ተግብረው ሪፖርታቸውን ለገቢ ሰብሳቢ መስሪያ ቤቱ እያቀረቡ ነው የሚገኙት። እንግዲህ እነዚህ ሪፖርቶች ኦዲት በሚደረጉበት ሰዓት ላይ የገቢ ሰብሳቢ መስሪያ ቤት ሰራተኞች በዓለም አቀፍ ደረጃ ላይ ያላቸውን እውቀት ለማሳደግና ኦዲት በሚያደርጉበት ሰዓት ላይ በሪፖርት አቅራቢውና በታክስ ሰብሳቢው መስሪያ ቤት መካከል ያለውን ልዩነቶች ለማጥበብና በእውቀት ላይ የተመሰረተ ኦዲት አድርገው የታክስ ሕጉና የዓለም አቀፍ የሂሳብ አዘገጃጀት ደረጃዎች ያሏቸውን ልዩነቶች ከግምት ውስጥ አስገብተው በዛ መሰረት ድርጅቱን ትክክለኛ የሂሳብ ስርሌት ቼክ አድርገው ሂሳቡን እና ግብሩን እንዲከፍሉ ለማድረግ ለማስቻል ታስቦ ነው። ከተለያዩ የሀገሪቱ አካባቢዎች ለተውጣጡ የገቢዎች ሚኒስቴር ሰራተኞች በሲቪል ሰርቪስ ኢንስቲትዩት የተሰጠው ሙያዊ ስልጠና የታክስ ባለሙያዎቹ የበለጠ ብቁ እንዲሆኑ እንደሚያስችላቸው በወቅቱ ተገልጿል። ስልጠና ላይ እንዲካፈሉ እያደረግን ያለነው ደግሞ ቅድሚያ የሰጠናቸው የታክስ ኦዲተሮች ናቸው። ይሄ ሙያ በቅድሚያ በጣም የሚያስፈልጋቸው እነሱ ስለሆኑና ከዛ ጋር ተያያዥነት ያላቸው ስራዎችን የሚሰሩ ናቸው። ከዚህ በፊት ሰልጥኛ ላቅም ያው አሁን የሰለጠን ነው IFRS ይባላል ወይም ደግሞ ኢንተርናሽናል ፋይናንሻል ስታንዳርድ ሪፖርት ነው። ስለዚህ ሀገራዊ የነበረ ሪፖርት በዓለም አቀፋዊ ወይም ደግሞ ከታዳጊ ወይም እንደኛ ያሉ ሀገሮች ከታዳጊ የሆኑ ሀገሮችን እንትን አንድ አይነት ወይም ደግሞ ወጥ የሆነ ሪፖርት እንዲኖረን ያግዘናል ብዬ ተስፋ አረጋለሁ። እስካሁን ድረስ ከ300 በላይ የሚጠጉ የታክስ ባለሙያዎችን ስልጠናውን በአራቱ በአምስቱ ስልጠናዎችን ሰጥተንላቸዋል። በቀጣይም እነዚህ ስልጠናዎች ተጠናክረው ቀጥለው ሁሉም ሰልጣኞች ኦዲተሮች ስልጠናውን አግኝተው እውቀቱን አግኝተው በእውቀት ላይ የተመሰረተ የኦዲት ወይም የምርመራ አገልግሎት እንዲሰጡና በዚህ መሀል አላስፈላጊ የሆኑ ክፍተቶች እንዳይፈጠሩ ህብረተሰቡ ወይም ሪፖርት አቅራቢው ግብር ከፋዩ ትክክለኛ የሚጠበቅበትን ግብር እንዲከፍል ለማስቻል አዲስ ስታንዳርድ በመሆኑ የሚፈጠሩ ክፍተቶችን ተጠቅመው ኦዲተሩም ያለ አግባብ ሪፖርት አቅራቢው ላይ የማይገባውን ክፍያ እንዳይጠይቅ፣ ሪፖርት አቅራቢውም ደግሞ ሊከፍል የሚገባውን እንዳያስቀር ለማስቻል ማህበራችን ከሚኒስቴር መስሪያ ቤቱ ጋር በመሆን እነዚህን ስራዎች እየሰራ ነው።